بالة شجرنا لفترة بمشي للدل محل يعلي توتر جمد لي مهيدنا صنات كل جزء وده في التمل كاتشنا وده هلا مبال صنات يل صنات يتيلا اللون يميا تبك إذا بتعتنون يمي سبسب يدك كمان يميا برتا actually يلا يرون مت أكمل ميا وتع هايل ليتو بيا باهون جزء بزو جنزة بزو مساريا سايهون بزو يصنات كابيتال يمسف لجبت جزء لاين يعني علنا actually سنو سويتش وده في تمسف نتراتشو يتشجرو همام سايهون يأدلو تلك النتنا تللك سلطة عنو تشيتا فتاوت تللك طورنا توتشن ياشر نفنو يمي فاق يمي اقاط من شجر مني هال يمني چلال كمي لو تنستن سايحون يمي مت عون بروه زمن يمي مت عون تللك الدل لمي قتلو تولد تلان يمن نالفون نگر بمن ملكتنو سنات امنتي تأيقال سنات كمنا وباش شجر imagination ويم منابل سميتن علامان كله تقللو ليهون يميتشلون نجار بمايتنا سنات ميفتره عهم بمهابراوي ميديا بتلاهيو يميديا أوتليت وتشنا أرسبر سن بمن نادر جون نجار يمن ناوراون نجار سنات يميساتنا وسنات يميشارشتنا ميديا يتور ميدان دهونه مسب هاجر بوري لتفرست تشلالج هاجر بوري تجنب بالج جعنا فترانو قدم ده تبعلو بزو تللك اغيروچ امريكانن چمرو ميسروت فيلموچ يا يتباب سرا بچ ادلو يا باجندا نن ميسروت كياندانو تالالق طورنت بفيتنا بوحالا يتسرو تللك سوبر هيروچ አሉ جغناوچ አሉ يزنات حساب ويم ريزيلينس يميلو حساب لمنور يمدرج يموت شرت تقل كميلو غا بيتشا تايزو ميتايت يلبت ماكشوالي صنات وينم ريزيلينس ميلو حساب باله شجرنا لفتر بميشل الدل محل يالي توتر جمد لاي مهيدنا بزو جزي ريزيلينت يهونو ويم دموز انو يهونو سووش بيت سووش عقروش ترجتوش چگرن اند منتاريا بورد بمتاك ام كنبرو بات درجة ودى الليلة ودى تشعلة يميهي روبات هوني تانو سنوان هول جزي كچگر بوحالا كچگر بفيت بنبرو بات بوتانا عدراشا عاي جنيو سلزي هي يمز بات سنالبونا عندما يسألون نتسنا لبونا كليلوش مساريو تشولو يبلت أنو actually سنو يهونو سووشنا هاقرات ببزو اتوتوست أنو عشان نافي نتنا يبلاي نتن ميكونا تتوت بس اناتوست عالم النوات عالة من مالت نوسو سفران عالم الكاك عالة نقرقن صنات كل جزي وده في التملكاتنا وده هلا مبال صنات يل وده في تنو صنات كل جزي ما وده في تنو بس صنات وست ما بتعتني اللهم قالوا نمسن الملكاتو صنات يلا اللون يميا تبك إذا بتعتنون يمي سبسب يدك كمان يميا برتا actually يلا يرون مك أكمل ميا وتع هايل ليتو بيا باهون جزي بزو جنزة بزو مساريا سايهون بزو يصنات كابيتال يمسف لجبت جيزي لاين اني علنو عندو يعلنن شجر عطرته بردات نو صناتن ميفترو بشجرون ويم دمو تقداروت بلو يشالن يال تقداروتو چاچن بتكل كالتردان ويم بباقي كالتردان لصنات يعلن من نساسات بتقام يعنسنو ميهونو لمسالي አሁን ያለውን የኢትዮጵያን ችግር በኢትዮጵያውያን ወንድማማቾች መካከለ የተፈጠረ የሐሳብ አለመግባባትና የኃይል ግጭት ብቻ አድርገን ኮሰር ነው የሚኖርን ጽናት በጣም አነስተኛ ነው ከሀገር ህልውና ጋር سنመለከተው ኢትዮጵያ በአሁን ውስጥ በውስጥ የተፈጠሩ አለመግባባቶች አለመስማማቶችና ያላማ ልዩነቶች እንዳሉ ሆነው ግን ከውጭ ያለውንም አለማቀፋዊም ይሁን አካባቢያዊ የኢትዮጵያን ህልውና ከመኖር አንጻር ብቻ ሳይሆን ኢትዮጵያ ለድርስበት ካለው
وقتهاوي ويم دمو أهون إيهي تولد داوي الدل لياج أنا أقف يمي تشلو ويش عوي تشقروش نهولو سن الردا تشقرون باقروس تقالو ناقروش قابل تشاننا يايزو سلزي سناتن يمي فترة وعندو يعلاما تلك أنت سلوهونه يعلاما تلك أنت دقمو باهونو قزي يعلون تشقروش لاي تمسرطو يمي فتر سايهون الدلوش لاي تمسرطو يمي فترنو باهونو قزي بعالم لاي كاميرا ودا مسراك كفتن يا هاي الشققر بعالم لاي بزو ود أورادو تشيمي كايدو بات قيزي تللك يا هاي الشيفت ويم يا هاي اللوت يمي درق بات قيزي اندامهونو متن بزو أغروتشن أهغرات ينقو بات قيزي سلهونة بزيوست بزو وداك إنا تنشي أغروتشن ورالو أهون لينياز إنا تلقو مكنيات أهون يالن وستاوي تشقر بچه سايهون انداغر يتنو لندرس من نيشلو أهون كاللبن تشقر لندرس من نيشلبت إدل ركاتو بسفاق وطر إنا تاتشن تلق رميون هينن ميس مارك سلمان فالك أكتوالي عندان تشقروتشن أسان نسان كاماي تاتشن يتنسا በቀላሉ ልናሸንፋቸው ብዙ መንገዶችን ተጠቅመን ልናሸንፍ እንችላለን ጽናት የምንደርስበትን ቦታ አጥርቶ የማየት ክፍሉ ይበልጣል ካለንበት ችግር ይልቅም አክቹአሊ ጽኑ ሰዎች ወደፊት የሚያስፈነጥራቸው የችግሩ ህመም ሳይሆን የእድሉ ትልቅነት ነው ትልልቅ ስልጣኖች የተፈጠሩት ትልልቅ ጦርነቶችን ያሸነፍነው የሚያጋጥመን ችግር ምን ያህል ያመን ይችላል ከሚለው ተነስተን ሳይሆን የሚመጣውን ብሩህ ዘመን የሚመጣውን ትልቅ እድል ለሚቀጥለው ትውልድ ጥለን የምናልፈውን ነገር በመመልከት ነው ስለዚህ ባሁን ጊዜ ኢትዮጵያውያን ካለብን የእርስ በርስ ቁርሾ ግጭት የዓላማ ግልጽ አለመሆን በተሳሳቱ ዓላማዎች ላይ ከመቆምና እርስ በርስ የራሳችንን ነገር ከማጥፋት እንድንወጣ በየትኛውም ሳይድ ያለን ኢትዮጵያውያን ትልቁ ነገር በዚህ ጊዜ ያጣን ያለውን እድል ለማጣት እንፈልጋለን ወይ የሚለው ነገር ነው ለምሳሌ ወደ መጣኔ ሀብት ብንሄድ ከተነሱት ነጥቦች አንፃር በአሁን ሰዓት ትንንሽ እድሎችን በመጠቀም አገርን ከማጥፋት ትልልቅ መስዋዕትነት በመሰዋት በመጨረሻ ሁላችንም ተጠቃሚዎች ብንሆን አይሻልም ወይ ከጊዜያዊ ነገር ዘላቂውን ነገር ማየት ነው ጽናት ጽኑ ያሉኑ ሰዎች በጊዜያዊ ጥቅም ተፈረክረከው የሚወድቁ ሰዎች ናቸው ስለዚህ እንደ ትውልድ እንደ ሀገር እዛ ላይ በተነሳው ኤሪያ ብቻ ሳይሆን በሌሎች ኤሪያዎችም ያለን ሰዎች ሁሉ ጽናትን ማለት አገርን ወደሚቀጥለው ደረጃ የመውሰድ ትልቅ ትግል ነው ጽናት እምነት ይጠይቃል ጽናት ከመናዩ ባሻገር imagination ወይም ምናብን ስሜትን አላማን ሁሉ ተቅልሎ ሊሆን የሚችለውን ነገር በማየት ነው ጽናት የሚፈጠረው ነገር ግን ሊሆን የሚችለውን ሳይሆን ያለውን ነገር ብቻ የሚያዩ ሰዎች ጽኑ አይደሉም በመጣው ወሬ በተፈጠረው ነገር ሁሉ የበፈረካከስ ነገር ይሆናል ስለዚህ ጽኑዋን የሆኑ ዜጎች ጽኑዋን የሆኑ መሪዎች ሁሉ ጊዜ ሊሆን የሚችለውን የሚመጣውን ነገር የሚያዩ ናቸው ሌላ የጽናት ምንጭ የኋላ ታሪክን መመልከት ነው ቶሎ የሚረሱ ሰዎች ጽኑ ሊሆኑ አይችሉም የአድዋ ጉዳይ አለ በአገራችን ታሪክ ውስጥ እኛ በቂ የሆነ ከኋላ ልንቀዳው የምንችል ጽናትን ሊፈጥር የሚችል ያለፈው ትውልድ ጥሎልን የሄደው ነገር አለ ኢትዮጵያ በኢኮኖሚ ከፍተኛ ደረጃ ላይ ስለደረሰች በሚዲያ በቴክኖሎጂ ስለሆነ ሳይሆን በውስጥ ጽናት ያለፈው ትውልድ ምን ሰርቶ አለፈ የሚለውን በማየት መጽናት እንችላለን ስለዚህ ጽናት ማለት ያለፈን ታሪክ ያሁንን እድልና የወደፊትን ደግሞ ለንደርስ የምንችልበትን ቦታ ሁሉ ግልጽ በማየት የሚፈጠር ትልቅ የሆነ ስነልቦናዊና ማህበራዊ ካፒታል ነው አሴት ነው ይሄ ትውልድ ከምንም በላይ ባሁን ጊዜ የሚጠበቀበት ጽናት ነው ጽናት የመንፈስ ጥንካሬ ነው የአካል ጥንካሬ ላይሆን ይችላል የኢኮኖሚ ጥንካሬ ላይሆን ይችላል የመንፈስ ጥንካሬ ካለ እነዚህ ነገሮች ሁሉ ተፈጣሪ ናቸው የመንፈስ ጥንካሬ በሌለበት ቦታ አሁን ትልቅ አገሮች ላይ ስንመለከት እየተፈረከረኩ ያሉበት ምክንያት ሀብታም ስላልሆኑ አይደለም መሳሪያ ስለሌላቸው አይደለም አክቹአሊ አንድ ሶስት አገር የሚያስታጥቅ መሳሪያ ጥለው ይሄዱ ያሉ አገሮች አሉ የመንፈስ ጽናት ግን የሚፈጠረው ነገር በጣም ትልቅ ነው
እና ጽናት ቀደምም እንደተባለው የምክንያት ግልጽነት ነው የምናደርገው ነገር ለምን እንደምናደርግ ከማወጋራ ይሄዳል ነገር ግን በአንድ ጊዜ ሁሉም ሰው ኩል ጽኑ ሊሆን አይችልም ኪነጥበብ ይሄንን ሐሳብ ለሁላችንም በሚገባ ስሜታችንን በሚኮረኩር በሚያግባባንና ወደፊት በሚያስፈነጥረን መንገድ በኪነትም በተለያዩ መገለጫዎች ሚዲያንም ጨምሮ የሚተላለፍበት መንገድ ነውና በአሁኑ ጊዜ ጽናት አሁን ያለንን ኢኮኖሚያዊ ችግር ተቋቁመን ሌላ የኢኮኖሚ ደረጃ ላይ እንድንደርስ ሊያደርገን ይችላል ጽናት አሁን ያለንን የደህንነት ወይም የሴኩሪቲ አቅም የሁላችንም ኃላፊነት በማድረግና በማስተሳሰር አስቡት ሁላችንም እኩል ጽናት ቢኖርን ጽናትን የመከላከያ ድርሻ ብቻ ባናደርገው አሁን ያለን ይሄ ሁሉ ሚሊየን ህዝብ የደህንነት ወይም የሴኩሪቲ ጽናት ውስጡ ቢኖርና ኃላፊነቱን ቢወስድ የሚፈጠረው ነገር በጣም ከፍተኛ ነው ስለዚህ ጽናት ያለን ነገር ሁሉ እንደ አንድ ዩኒት የሚሰበስብ ኃይል ነው ቀደም እንዳልኩት የኋላ ታሪካችንን የአሁን ሁኔታችንና የወደፊት እድላችንን ሊያግባባንና ሊገባን በሚችል መንገድ በሚዲያውም ውስጥ በተለያዩ መንገዶች ውስጥ የምናስተላልፍበት ሁኔታ መፈጠር አለበት አሁን በማህበራዊ ሚዲያ በተለያዩ የሚዲያ አውትሌቶችና እርስ በርስን በመናደርገው ነገር የምናወራው ነገር ጽናትን የሚሰጥ ነው ወይስ ጽናትን የሚሸረሽር ነው አንዳንድ ጊዜ የሆኑ ያልሆኑ ነገሮች ሲወሩ ለምንድን ነው እሱ በአንድ ጊዜ እንመነበታተነው ሚል ኔጌቲቭ ወሬዎች ልክ ጦር ከፈታ ወሬው የፈታው እንደሚባል ጽናትን ሊኮረኩርና ሊቀሰቅስ በሚችል መንገድ እንደ ምግብ ማቅረብ አለብን የዛሬ ሳምንት የበላነው ምግብ ለዛሬ ጥንካሬ አይሆንም ስለዚህ የአገር ህልውና የሁሉም ነገር መሰረት ነው በሚለው ተነሳሽነት ህልውና በመንል ሁሉ ኢትዮጵያ የሚባል ሀገር ይኖር ሳይሆን ኢትዮጵያን ከነበረችው አስበልጠን ልትሆን የምትችለውን ሁሉ ለማድረግ የሚያስችለውን ነገር በመሳል በህፃናትም በወጣቶችም በአገራችን ህዝቦች ሁሉ ላይ ማድረግ ከቻልን ጽኑ ህዝብ ይፈጠራል ጽኑ ህዝብ ከተፈጠረ ደግሞ ሀገር ስለመፍረስ ሳይሆን የምናወራው ቀጥሎ ስለምንሆነው በአፍሪካ ላይ በአለም ላይ ስለሚኖረን አብሪ ቦታ ነው አክቹአሊ ችግርን የማሸነፊያው ትልቁ መንገድ ስለ ችግር ያወሩና በችግር ላይ ችክ ብሎ ከመቆየት መውጣትና እድል ላይ ያተኮረ ለነሆን የምንችለው ነገር የሚያጎላ ናሬሽን ወይንም ትርክት መፍጠር አንድ ነገር በየል ጨርስ ማለት ከጊዜ ማንፃር በዚህ ችግር ውስጥ ያገኘናቸውን ትልልቅ ድሎች መርሳት የለብንም በዚህ ባለፉት ጊዜያቶች ውስጥ አንዱ በሌላ መንገድ ልንሰራ ብንሞክር የማንችለውን መቀራረብ አንድነት ራስን እንደገና ማየት የምንፈልገውን ነገር መፈተሽ አግኝተናል ከውጭ የመጣው ፕሬሸርና ከውስጥ የተፈጠረው ችግር እንደ ሀገር የት እንደሆንን እንደ መብራት አሳይቶናል መሆን የምንፈልገውን ነገር እንድናቅ ወደዛም እንድንጓዝ አድርጎናል አሁን ግን ችግሩ ከሚያረጋው በላይ እኛ ችግሩን የምናደርገው ነገር በጣም አስፈላጊ ነው ስለዚህ ይሄ የሀገር ህልውናን የሚወስን ትልቅ ስነልቦናዊ ሐሳብ ወይም ጽንሰ ሐሳብ ነው ጽናት ለምን እንደሚያስፈልግ የጽናትን አስፈላጊነት ያመንበት ይመስለኛል የቀረቡ ሐሳቦች ያለ ጽናት ምናስበው ሁሉ እንደማይሳካ ተረድተናል በጽናት ደግሞ የትም መድረስ እንደምንችል አይተናል ሌላው ጽናት ምን እንደሆነም ብዙ ትንተና ቀርቧል ምናልባት ይሄንን ነገር ግጥም ብሎ እንዲሞላ የሚያረጋው ይሄ ጽናት እንዴት ይፈጠር በምን ኤሪያዎች ላይ ምን እንስራ የሚለውን ሐሳብ ተብሏል ግን እንዲሁ ባጭሩ ነጥብ አርጌ ቢጨርስ ብዬ ያሰብኩት የመጀመሪያው ነገር በተለይ ገዢና አቃፊ ትርክት በሌለበት ሁኔታ ከፍተኛ የሆነ የመበታተንና የመፈረካከስ አደጋ ሁሉ ያለ ቅድምና አደጋ ይታያል የሚለው ብዙ ጥሩ ትርክቶች አሉ ግን ሁላችንንም እንደ ሀገር የሚያቅፉን እና የሚገዙን የራሳችንን ፐርሰናልም ይሁን የግሩፕ ኢንተረስት እንኳን ሳክሪፋይስ ለማድረግ የሚገፉን ገዢ ትርክቶች ወይም ገዢ ትርክት አንድ ሁላችንን ማቀፍ የሚችል ሰፊ የሆነ
ግን ደግሞ ዝም ብሎ በየወቅቱ ማይለዋወጥ አገርን አጽንቶ የሚይዝ ትርክት አስፈላጊ ነው በተለይ በዚህ ላይ ምሁራን ፈላስፎች በተለያየ ዲሲፕሊን ላይ ያሉ ኢንተሌክቹዋልስ ትልቅ ኃላፊነት አለባቸው ከአንድ ሰው አይወጣም ከታሪክም የሚቀዳ ነገር አለ አሁን ካለንበትም ወደፊት ከምንመኘውም ነገር አሁን ማሙ ያነሳቸውን ግቦች ምናሳካበት ሁሉንም አጥፎ ሚይዝልን ለአንድ ችቦ ታስሮ ችቦ እንደሚሆነው ሁሉንም ትርክቶች ያላድሎና ተሰምቻለሁ በሚል ሁኔታ የሚይዝ አገራዊ ትርክት በአሁኑ ሰዓት በጣም የሚያስፈልገን ይመስለኛል እሱን ከሚሰዋ እኔ ልሰዋ የምንለው ሀገር ትርክትም ነው ህዝብም ነው መሬትም ነው ግን ሀገር ውስጣችን የተፈጠረው ትርክት ነው እሱን ተግተን የምንሰራበት ጊዜ መስራት ብቻ ሳይሆን ሁሉም ሰው ሊረዳ በሚችልበት ቋንቋና ስሜት መቅረብ ያለበት ይመስለኛል ሁለተኛው ጽናትን የሚያግዝ በትክክል ካልተሰራ ደግሞ የሚፈረካክስ ተነስተዋል በብዙ መንገድ የመረጃ ጉዳይ ነው መረጃ የጽናት ምግብ ነው መረጃ ሲመረዝ ጽናት ይመረዛል መረጃ ሲበላሽ ጽናት ይበላሻል በተለይ መረጃ ፈጣን ካልሆነ ሙሉ ካልሆነ ቀጣይ ካልሆነ ሁልጊዜ አሁንኛ በመረጃ ምን ያህል እንደተጎዳን እናውቃለን ሚዲያዎቻችን በማህበራዊ ሚሁን በዋና ሚዲያዎች ላይ ያለን በኪነ ጥበብም ላይ ያለን ሰዎች ሚዲያ የጦር ሜዳ እንደሆነ ማሰብ ሀገር በወሬ ልትፈርስ ትችላለች ሀገር በወሬ ትገነባለች የሚል ትርክቱን የሚሸከም ትርክቱን እንዳይፈረካከስ የሚያደርገው መረጃ ነው እና መረጃ ቀጣይነት ያለው ስለሆነ ጽናትን የሚፈጥረው እውነተኛ ዘላቂና ሚዛናዊ የሆነ መረጃ ነው ስለዚህ ሪአክቲቭ መረጃዎች ብዙ ጊዜ አቅም የላቸው ፕሮአክቲቭ ሆነን ቶሎ ቶሎ መረጃዎችን ህዝባችን ጋር ውሳኔ ሰጪዎች ጋር በውጭም አሁን እንግዲህ የተከፈተብን የመረጃ ዘመቻው ነው እንደውም ከጦር ዘመቻው የሚበልጠው በውጭም በአገር ውስጥም ስለዚህ ሁለተኛው የጽናት ምንጭ የጽናት አደጋ መረጃ ነው ብዬ አስባለሁ እና ለሱ ሁላችንም ማለፍ አለ ግን በመምራት ደረጃ በተለይ ሚዲያዎች እና በዛ ዙሪያ ያሉ የመረጃ ቋትም ምንጭም የሆኑ ሰዎችም ቡድኖችም ትልቅ ኃላፊነት አለ በያስባለው ሶስተኛው ጀግና ፈጠራ ነው ቀደም እንደተባለው ብዙ ትልልቅ ሀገሮች አሜሪካንን ጨምሮ የሚሰሩት ፊልሞች የጥበብ ስራ ብቻ አይደሉም በአጀንዳ ነው የሚሰሩት ከእያንዳንዱ ታላላቅ ጦርነት በፊትና በኋላ የተሰሩ ትልልቅ ሱፐር ሂሮዎች አሉ ጀግናዎች አሉ በፍጹም አሜሪካኖች ተሸንፈው እንኳን እንዳሸነፉ እንዲሰማን የሚያደርጉን ቪየትናምን ጨምሮ አሁን በአፍጋኒስታንም ላይ ታያላችሁ ሁለተኛ ሁሉ ጊዜ አሸናፊነታቸውን የሚሰሩበት ጀግናዎችን ፈልፈለው የሚያወጡበት ስራ አለ